በውስጥ ደግሞ ከ54 በላይ የሆኑ በቁርአንና በሐዲስ የተጠቀሱ ተፈጥሯዊ ተክሎች፣ ዛፎች፣ አበቦችን ያካትታል። በመጀመሪያ ጉብኝት ስፍራ በቁርአንና በሐዲስ የተጠቀሱን ተክሎች፣ ዛፎችን የምንመለከትበት። የምናገኛቸውም ተክሎች፣ ዛፎችና አበቦች وهنا عندنا الخردل مذكور في القرآن الكريم والسنة النبوية هذا هو الخردل عندنا هنا الحنظل مذكور في السنة النبوية السلام عليكم ورحمة الله وبركاته ودنا تكبرات نجاح ميديا تكتاتيوش نمنا الله تشولين هلا تشولين سلام بيالو زارين بدقامي بليلا فيديو دنا انتبت تشلات تشوالو ياو كاتش بيالو ساعتي ناقر قن يهولا كنست أفال لغا تشوين قفان قفان يزوي قروري تانكو بس انت بكاراني تشالين جميلة الله جزواني كفالاتنا بزي شوربون بزي منون بزي منون يا درقة جاو تولو قفانين داك اقم ادرقة لين يانش ماتنو عندي مورا لا جميلة ايه عندي لاماني يا مورتون كاشي جاو دزاري فيديو بكتا مقباي هونا ماتنو زاري جيلا شوك عرب كتو فيديو لاسر ديك اكل ودى دوباي نيرالن دي دوباي منالن ترو تشالات شو لاسر ديك اكل ودى دوباي وسدا شوالو دوباي كيرات شو وحالا ميقرم نقراس መልሽኝ ራሴ መልሳችኋለሁ ግዴላችሁም 10 ደቂቃ አከል ታገሱኝ ዛሬ ማሳያችሁ ቁርአኒክ ፓርክ ይሆናል ዱባይ ውስጥ የተሰራ የሚገርም ቁርአኒክ ፓርክ ለመጀመሪያ ጊዜ በቃ ለመጀመሪያ ጊዜ በአለማችን ላይ የቁርአን ፓርክ በውስጡ ላይ ተለያዩ አይነት ቁርአን ውስጥ የተጠቀሱ ዛፎች ቁርአን ውስጥ የተጠቀሱ ፍራፍሬዎች ቁርአን ውስጥ የተጠቀሱ እህሎች ሁሉም ነገር በአጠቃላይ ቁርአኒክ ፓርክ ውስጥ ይገኛል ዱባይ ውስጥ ሚገርም አይነት ፓርክ በቃ እኔ እንጃ ሰራሃተ ነው ዱባይ በተለያዩ ቪዲዮዎች ስመለከት ማቀስ የጭፈራ ሀገር እንደሆነች ዳንስ ምናምን ፈሳድ የበዛበት ሀገር እንደሆነ ሁላችሁም ታቋታላችሁ ዱባይን ነገር ግን በዚህ ደረጃ ደግሞ ከፍ ብላ የቁርአን ፓርክ አዘጋይታ ስለ ቁርአን ሰዎች ስለ ቁርአን ያላችሁ ግንዛቤ እንዲጨምር ስለ እስላም ያላችሁ ግንዛቤ እንዲጨምር በማድረጓ ትልቅ ሪስፔክት አለኝ ሐቂቃ አጠቃላይ በቃ ቁርአናዊ የሆነ ፓርክ ውስጥ ላይ ዛፎች ስትመለከቷቸው ቁርአን ላይ ተጠቀሱ ዛፎች ትመለከታላችሁ ፍራፍሬ ስትመለከቱ ቁርአን ላይ ተጠቀሱት ፍራፍሬ የምትመለከቱት ዞር ስትሉ የህል ዘሮች ስትመለከቱ ቁርአን ላይና ሱና ላይ ሐዲስ ላይ ተቀመጡትን የተለያዩ አይነት ዘሮች ስትመለከታላችሁና በጣም የሚያስደስት ፓርክ ነው ሂደን ጎብኝተን በሄደግራችሁ መልሳችኋለሁ አብሽሩ 10 ደቂቃ አክል ታገሱኝ ሁላችሁም ቪዲዮውን ግን ላይክ ሼር ማድረጋችሁ እንዳትረሱ ተመልካቾቼ ቪዲዮ ለሁሉም እንዲሰራጭ ማለት ነው ዱባይ ምሄድ ያልታደሉቶቻችን ወንድሞቻችን ይሄን ቪዲዮ መመልከት ውሳቸው ደስ ይላችኋል በቃ በሄን ጓ ባይችሉ ይሄን ሲመለከቱ ደስ ለሚላቸው ላይክ ሼር በማድረግ እንታሰራጩልኝ ኮዲ መናገር ፈልጋለሁ አሁን በቀጥታ ወደ ቪዲዮ ወደ ተመልካቾቼ አሁን በቀጥታ ወደ ቪዲዮአችን ልንገባ ነው ይሄን ታላቅ የሆነ መንፈሳዊ ፓርክ ለመጎብኘት ዝግጁ ናችሁ 1 2 3 ቢስሚላህ ውዶች በአለማችን ላይ በጣም ብዙ አይነት የመዝናኛ ፓርኮችን ታውቁ ይሆናል ነገር ግን እዚህ ይለያል እመኑኝ ይለያል በአንድ ድንጋይ ሁለት ወፍ የሆነ አስገራሚ መንፈሳዊ መዝናኛ ፓርክ ነው ይህ ቦታ የዱባይ መንግስት ወደ 200 ሚሊዮን ድርሃም አፍሶበት በጣም በአስገራሚ ሁኔታ የተዘጋጀ ትልቅ ፓርክ ነው ይህ ቦታ እንደ ፈረንጆቹ አቆጣጠር በማርች 29 2019 ነበር ለመጀመሪያ ጊዜ ለቱሪስቶች እይታ ብቁ የሆነው የመሬት ስፋቱ ወደ 64 ሄክታር ሲይዝ በውስጡ ደግሞ ከ54 በላይ የሆኑ በቁርአንና በሐዲስ የተጠቀሱ ተፈጥሯዊ ተክሎች፣ ዛፎች፣ አበቦችን ያካትታል። የሚገርመው ይህን ቦታ ለማየት የሚመጡ ሙስሊሞች ብቻ ሳይሆኑ የሌላ እምነት ተከታዮች ስለ እስላም፣ ስለ ቁርአን ማወቅ ሲፈልጉ ወደዚህ ታላቅ ቦታ ይመጣሉ። ለአጠቃላይ ዕውቀት ያክል የዚህ ፓርክ ስም ቁርአኒክ ፓርክ ይሰኛል። የመግቢያ ዋጋ በነፃ ነው። አሁን በቀጥታ ፓርክ ውስጥ የሚገኙ ነገራቶችን እያንዳንዳቸውን የምንመለከት ይሆናል። በቅድሚያ እንደምትመለከቱት ነው መግቢያው በዚህ ያማረ ገጽታ ተውቦ ይጠብቃችኋል ልክ እግራችሁን ከበር ውስጥ አሳልፉ ደግሞ እጅግ ወደ ተዋቡ ገጽታዎች ጉዞ ለመጀመር ተዘጋጁ ይላችኋል በመጀመሪያ የጉብኝት ስፍራ በቁርአንና በሐዲስ የተጠቀሱን ተክሎች ዛፎችን የምንመለከትበት የምናገኛቸውም ተክሎች ዛፎችና አበቦች የስማቸውን ዝርዝር እዚህ ላይ በቅድሚያ መመልከት እንችላለን አሁን ወደ 54 የሚሆኑ ቁርአንና ሐዲስ ላይ የተነገሩን ያማሩ የተዋቡ ገጽታዎችን ወደ ምንመለከትበት ቦታ ማለትም ወደ መስተዋቱ ቤት በይቱ ዙጃጅ የገባን እንገኛለን ከይነቱም መጥቆረ في القران الكريم والسنه النبويه هذه هي التوم وهنا عندنا الخردل مذكور في القران الكريم والسنه النبويه هذا هو الخردل عندنا هنا الحنظل مذكور في السنه النبويه ما شاء الله هذا هو انا اول مره نعرفه هذا ما كنتش على بالي قمح ذكر لك الفوائد تاع القمح وهذا هو القمح
كم حراه معروف بزاف. هنا عندنا السمسم السمسم الجلجلانية وهذه هي النبتة تاعها، هاي أول مرة في حياتي نشوفها. عندنا تاني البصل مذكور في القرآن الكريم والسنة النبوية وذكر لك الفوائد تاعو، كما نعرفوا البصل أنتيبيوتيك فعال، وهذا هو البصل. عندنا هنا السلق، السلق تاني مذكور في السنة النبوية من الدارين بالقسطة. وهنا عندنا الرمان، هذه شجرة الرمان. وعندنا الحنة السوداء، هذه هي مذكورة في السنة النبوية. أنا أول مرة تاني نشوف هذه الحنة هكا قدامي، هذه هي. عندنا الزعفران ومذكور في السنة النبوية، بصح سبحان الله شوفوا كيفاه ينبت ومن بعد يولي صفر، كيفاه يولي هكاك ما نعرف، سبحان الله. هذه هي النبتة تاعو. وهنا العدس مذكور في القرآن الكريم، وهذا هو العدس. مصر. مصر. عندنا الزنجبيل مذكور في القرآن الكريم، هذا هو الزنجبيل. وكاين هنايا الشعير مذكور في السنة النبوية، وهذا هو الشعير. عندنا هنايا هذا الإذخر، جامي سمعت بالاسم هذا أول مرة يعني نسمع به، وهي قال لك ليمونية، هم كاتبينها ليمونية، ليمون القارص، هذه هي شجرة تاعها. وعندنا هنايا البطيخ مذكور تاني في السنة النبوية، هاوليك البطيخ مذكور في السنة النبوية، وهذه هي النبتة تاعو كي يكون صغير. عندنا تاني اليقطين مذكور في القرآن الكريم والسنة النبوية، هذه هي هذا هو اليقطين كي يكون صغير. شوفوا جمال الشجرة هذه، سبحان الله، تبل تبل ما شاء الله. وهنا عندنا القثاء، أول مرة نسمع بهذا الاسم، اللي هو الكوكومبر الخيار، مذكور في القرآن الكريم والسنة النبوية، ها هو لك الخيار كي يكون هذا راح ينبت، نبتت كامل للصغيرين. وهنا عندنا الحبة السوداء مذكورة في السنة النبوية، وكتبين الفوائد الحبة السوداء، هذه هي الحبة السوداء. وهنا عندنا الزيتون مذكور في القرآن الكريم والسنة النبوية، وهذا هما أشجار الزيتون. وهنا رحت للجهة الأخرى كملت التصوار، وكانوا هذو هما الأخرين خلصنا. هنا عندي النخيلات مذكورة في القرآن الكريم والسنة النبوية، النخلة يعني شجرة النخيل، هادو الصغيرين يهبلوا. وهذه آخر حاجة صورتها اللي هو العود مذكور في القرآن في السنة النبوية، هنا حاطين فوائد تاع العود، وهذه هي النبتة تاع العود، هذه ثاني أول مرة نشوفها أول مرة نعرفها. ورتمن قاششتي انقدي القرآن لك تتكسو ياتكلت زروج يهل زروجنا تلا يوزافوش بتكيتون أيين بتأم بزوناتشو يناتن ساعات دالشا ما باتشو أساتري توصلو تنسا يوهاتشو أهم بكت تدقمو ودى معجزة الكاف ويمدقمو تأمرنيا واشا من قبل هنا الماتنو. ورتمن قاششتي انقدي بمكت تلا ما سملكتاتشو فيديو كافو المعجزة يتسنيو واشا الماتنو زي واشاوس ستقابو كمجمروا نبي جمرو اسكى نبياتش محمد صلى الله عليه وسلم اسكى مجرشوا نبي درس بعد تقالي تكسستوا معجزاوش ايان داندون متمالكتما متماروبت بوتانو للأمنة تكتاوش المسالي زي بوتاني متو مماري شلالو موك شلالو ايان داندون نقر ماثنو لما ان يوم يسالفكو فتفت ان قدركو عسايتشو هالو قزياتشو نارشا ما باتشو عم بكتا ورهو لتنقى فيديو نلف انقدي قرت ملكاتشوشي نبتمالكتو تاهم بكتا ورواشا وستستقابو ብዙ ነገር ታገኛላችሁ ማለት ነው። ሙቀዲም አለ ወይንም ደግሞ መግለጫ መግቢያ ማለት ነው። ምን ምን እዚህ ውስጥ እንደሚገኝ ነግራችኋለሁ። መከተል ከመጀመሪያው ነብይ እንግዲህ ከአዳም አለይሂ ሰላም ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ ተከሰቱትን በነብያቶች ላይ ሙዕጂዛዎችን እያንዳንዱን ያሳያችኋል ማለት ነው። ለምሳሌ አክሊዚ ስክሪን ላይ እንደምትመለከቱት ግብቱን ጠጋ ስትሉ ስክሪን ከፈትላችኋል። የአዳም አለይሂ ሰላም አጠቃላይ ሙዕጂዛዎች እዚህ ጋር ፊለፊት ስክሪን ላይ እንደምትመለከቱት እየተነገረ ይገኛል ማለት ነው። ያለ እንግዲህ የሱሌማን የሙሳ የሁሉም በቃ ነብያቶች ሙዕጂዛ እያንዳንዱ በሚገርም ሁኔታ በ3D ታሪካቸው ይነገራል ማለት ነው። ልክ እንደዚህ በደም ግዜውን ሰውቶ ይሄን ነገር ማወቅ ለሚፈልግ ሰው ካለ ግን በቃ ደስ የሚል ጥሩ አጋጣሚ ነው በያስባለው ማለት ነው። ላይክ በዚህ መንገድ እንግዲህ ተአምረኛውን ዋሻ ጨርሳችሁ ተወጣላችሁ ማለት ነው። ወጣችሁ ከጨርሳችሁ በኋላ ሌሎች ቦታዎችን እንደዚህ ዛፎችን ውሃዎችን መመልከት ይችላልላችሁ። ወርተ መልካቾች እንግዲህ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ ማለት ነው። በቪዲዮ በጣም ብዙ ቁም ነገሮች እንደወሰዳችሁበትና በጣም ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። በይበልጥ ደግሞ በጣም እንደተገረማችሁ ነው ማስበው ማለት ነው። ሱብሃንአላህ በጣም ይገርማል። ዱባይ ውስጥ እንደዛ አይነት ለቁርአን በቃ ትልቅ ቦታ ተሰጥቶ ሰዎች ስለ ቁርአን እንዲያቁ ሌላ ነው ተከታዮችም ስለ ቁርአንና ስለ እስላም በይበልጥ እንዲያቁ
መደረጉ ራሱ ትልቅ ጸጋ ነው፣ ትልቅ ነገር ነው ያስባለሁ። ብዙዎቻችን ቁርአን ላይ ተገለጹ ሙዕጂዛዎች፣ ቁርአን ላይ ያሉ ትልልቅ በቃ አስገራሚ ነገራቶችን አናቃቸውም። በዚህ መንገድ ግን ገብተን ስሜቱ ይመጣል። ሐቂቃ እዚህ ቦታ ላይ ስንመጣ በቃ ለቁርአን ሞሮፍ በጣም ግዜ ሰተን ነው ምን ዞሮ ወይንም ምን መለከተው ማለት ነው። ለምሳሌ በየሁሉም ቦታው ስንሄድ ቁርአንንም እናስታውሰው። እንዴ ቁርአን ላይ ቀራሁት ነገር ትላላችሁ። ለምሳሌ ዛፎች ጋር ስትደርሱ፣ ቁርአን ላይ ተጠቀሱ ዛፎች ጋር ስትደርሱ፣ ዛፎች ስትመለከቷቸው እንዴ ይሄንን ቁርአን ላይ ቋም ቢዮ ነበር ትላላችሁ። ፈዋኪሆች ጋር ወይንም ፍራፍሬዎች ጋር ደግሞ ስትደርሱ፣ ለምሳሌ ሩማንን፣ ሌሎች ሐብሐብን በየቀኑ በሏቸው ነገራቶች ለገግ ግን ትኩረት አሰጣችኋቸውና እዚህ ቦታ ላይ ግን ስትመለከቷቸው ቁርአን ላይ ቆይ ነገር አለ ሐዲስ ላይ ቆይ አለ ብላችሁ ታስባላችሁና ሱብሃንአላህ ሁሉም ነገራቶች እዚህ ቦታ ላይ የተዘጋጁትና የተሰሩት ከቁርአንና ከሐዲስ በተውጣጣ መንገድ ነው። በቃ ሁሉም ነገርና ደስ የሚል አይነት ድባብ፣ ደስ የሚል አይነት መንፈስ ያድርባችኋል። እዚህ ቦታ ላይ ሄዳችሁ ብትጎበኙ፣ ዱባይ ያላችሁ እህት ወንድሞቼ ተጋበዙ። በቃ ሂዱ ሂዱና እኔን በዋትስአፕ አናግሩ። ይጃለውኝና ላይክ አንጣይ ትኬት ምናምን በሉኝ፣ እኔ ከፍላለሁ፣ ችግር የለውም። ብቻ እናንተ ለመሄድ ያብቃችሁ። በጣም በጣም የሚገርም ቦታ ነው። ሳታዩት አደራችሁን፣ ዱባይ ያላችሁ ሳታዩት ወደ ኢትዮጵያ እንዳትመለሱ፣ አደራችሁን አደራችሁን። በቃ እኔ ኢትዮጵያ ከመጣችሁ በኋላ ሂጄ ነበርና አንጣ የትኬት በሉኝ፣ እኔ ከፍላለሁኝ። እባካችሁ እንደ ዱባይ ያላችሁ ወንድሞቼ እዚህ ቦታ ላይ ሳትሄዱ እንዳትመጡ። ወላሂ ትልቅ የሆነ ቦታ ነው። እኔ በጣም ደስተኛ ሆንኩበት ቦታ ነው። ብዙ ፓርክ አይቻለሁ ኢትዮጵያ ውስጥ በጣም ብዙ ነገር ምናምን። ነገር ግን በጣም የተመኘሁትና በሄድኩ ብዬ አሁን የምመኘው ቦታ እዚህ ፓርክ ውስጥ ነው። ወላሂ እዚህ ፓርክ ውስጥ በገባሁ ብዬ ነው የተመኘሁት። ሱብሃንአላህ በጣም እንጃ ደስ የሚል ቦታ ነው። በቃ ሁሉም ነገራቶች ቁርአን ላይ የምታውቁት ነገር እንደዚህ ተጅሲድ ተደርጎ ወይንም ተዘጋጅቶን በዚህ መንገድ ስትመለከቱት በጣም ያስደስታልና ከዚህ በላይ የሚያስደስት ነገር የለም። ለማንኛውም ውድ ተመልካቾቼ ቪዲዮ እንዳላረዝምባችሁ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁኝ። ሁላችሁም ይሄዳችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ቪዲዮ ላይክ ሼር ያደረጋችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።